ጤና ይስጥልኝ ወደ ቻናሌ ተከታታዮች እንዴት አላችሁ? ዛሬ ይዤላችሁ የመጣሁት ፎልደሮችን እንዴት ሃይድ ማድረግ እንችላለን እና አንሃይድ ማድረግ እንችላለን የሚለው ነው ማሳያችሁ። ኮምፒውተራችሁ ላይ ፎልደር ክሬት እናደርግና እናዘጋጅና እየደበቅነው እንደገና ደግሞ እንዲታይ ያደረግነው እንሰራለን። አብረን ፕራክቲስ እናደርጋለን። አዲስ ፎልደር ክሬት ላድርግና ላሳያችሁ። ለምሳሌ ራይት ክሊክ አድርጌ ኒው ፎልደር ሃይድ የሆነ ስም እንስጠው ደስ ያላችሁን። ይሄንን ፎልደር አሁን ራይት ክሊክ አድርግና ፕሮፐርቲስ የሚለውን ነካለው። ለመደበቅ ነው እየሰራ ያለሁት። እዚች ጋር ሂድን የምትላለች ራይት ክሊክ ፕሮፐርቲስ ታደርግ ሂድን የምትላለች እሷን መርጥና አፕላይ ኦኬ ስለው ይሄ ፋይል ከዚህ ጋር ተደበቀ ማለት ነው። ሂድን ሆነ። ሌላም ፎልደር ራይት ክሊክ ኒው ፎልደር ለምሳሌ ግሩም ብዬ ልስጠው። ይህ ፎልደር አለ። ራይት ክሊክ ፕሮፐርቲስ ሂድን አፕላይ ኦኬ። በዚህ አይነት መልኩ ፎልደሮችን ፋይል የያዙ ሚስጥር የሆኑ ፋይል የያዙ ካሉ እንደዚህ መደበቅ እንችላለን። ከደበቅን በኋላ ማንኛውንም ፎልደር እንከፍትና ቪው የሚል አለ እዚህ ጋር ቪው የሚለውን ክሊክ ስታደርጉት ከከፈታችሁ በኋላ ማንኛውንም ፎልደር ከፍተን ሂድን አይተምስ የምትላለች ይህን ክሊክ ካደረግን ቅድም ደብቀናቸው የነበሩ ፋይሎች በዚህ አይነት መልኩ መልሰን ዴስክቶፓችን ላይ እንዲታዩ ማድረግ እንችላለን ማለት ነው። ፋይሎችን ፎልደሮችን በዚህ አይነት መልኩ ሃይድ አንሃይድ እያደረግን መጠቀም እንችላለን። ለዛሬ ይዤላችሁ የመጣሁት ይሄ ነው። አብራችሁኝ ስለነበራችሁ አመሰግናለሁ። መልካም ጊዜ